ጤና ይስጥልኝ። በዋልታ ቴሌቪዥን እንግዲህ ልዩ የሆነ ፕሮግራም ነው ይዘንላችሁ የቀረብ ነው ዛሬ። ይህ ልዩ ፕሮግራማችን እንደሚታወቀው እንግዲህ በተለያዩ ሁለት ፕሮግራሞች ከዚህ በፊትም ዳሰነዋል። ሴቶችና ሰላም በሚል አብይና ሰፊ አርዕስት ስር የተለያዩ በተለያየ ሙያና ዘርፍ ውስጥ ያሉ አካላቶችን እዚህ ስቱዲዮ ድረስ እየጋበዝን ነው ውይይት ስናደርግ የሰነበት ነው። ዛሬም እንደተለመደው ደግሞ በሚዲያ ባለሙያዎች ወይም ሚዲያ ውስጥ የሚሰሩ ኃላፊዎችና በተለያየ ኃላፊነት ቦታ ሆነው የሚሰሩ ሴቶች ጋር ነው ቆይታ የምናደርገው። እንግዲህ ሴቶችና ሰላም ስንል ደግሞ ወደ ሚዲያ ሲመጣ ሚዲያ እንግዲህ ያለው ድርሻ ይታወቃል። በዚህ ድርሻ ውስጥ ምን አይነት ሮል ምን አይነት ቦታን ይዘው ነው ሴቶች እየተጫወቱ ያሉት? ለሌላውስ ለሚመለከተው አካል እንዴት እያደረሱ ነው ያለ ነው የሚለውን ነው በስፋትና በጥልቀት የምንመለከተው። ይህን ፕሮግራም ዩኤንዲፒና ዋልታ ቴሌቪዥን በጋራ በመሆን ነው ወደ እናንተ የሚያደርሱት። እስከ ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ጥሪያችን አክብራችሁ እዚህ ስለመጣችሁ ከልብ አድርጌ አመሰግናለሁ። እናንተም እንግዲህ በሙያው ውስጥ ስላላችሁ በተለይ ደግሞ ከሙያ አጋሮች ጋር ሲወጋ ወይ ሲጫወት ውይይት ሲደረግ አንዳንዴ ቀለል የሚልም ስሜት አለው መሰለኝ። የተሻለ መግባባት አለ አይደለም? አንድ ቋንቋ ስለምናወራ ሳስብ ሲመስለኝ ለዚህ ፕሮግራም በጣም ወሳኝ የሆኑ ፖይንቶችን ወይም ጉዳዮችን ታነሳላችሁ ብዬ ተስፋ አደርጋለሁ። እንደው እንደ መነሻ ግን ሁልጊዜ በሁሉም ከዚህ በፊት ባስተላለፍናቸው ሁለት የተለያዩ ፕሮግራሞችን አንስተነዋል። ስለ ሰላም ማውጊያ ጊዜ የተመጠነ ወይም ደግሞ ጦርነት ሲመጣ ወይም ሲታወክ ብቻ አይደለም ሁልጊዜ ስለ ሰላም መነሳት አለበት ይባላል። ግን ስለ ሰላም የሚነሳው እንዳለመታደል ሆኖ ሰላም ሲደፈርስ ነው ብዙ ጊዜ ይስተዋላል። እንደው ሰላምና ሴቶች ለብቻው ምንድን ነው የሚያገናኛቸው ብለን እንጀምር። እንደ ሚዲያ ባለሙያዎች ሰላም የሴቶች መገለጫ ጭምር ነው ብዬ አስባለሁ። ምክንያቱም ሰላም ሲደፈርስ ወይም ሰላም ሲታወክ ወይም ሰላም ያልሆነ ነገር ትንሽ ኮሽታ ራሱ የሚያስፈራት የሚያስደነግጣት በጣም በርከት ያሉ ኃላፊነቶችንም ተሸክማ የምትኖር ስለሆነች ሴት የብዙ የሰላም አጀንዳዎች የህይወት ዘመን አጀንዳዎቿ ናቸው ብዬ አስባለሁ። እና ሰላምና ሴቶች በጣም የተቆራኘ አብሮነት አላቸው የሚል ትልቅ እምነት አለኝ። ወደ ሚዲያ ስንመጣ ደግሞ ሚዲያ ደግሞ ለማህበረሰቡ ቅርብ ነው። ማህበረሰቡ ሊገነዘበው፣ ሊያቀው፣ ሊያስተውለው እለት እለት የራሴ ሊለው የሚገቡትን አጀንዳዎች አንስቶ ባወራ ጊዜ ሰዎች ይወያዩበታል፣ ያስቡታል። የእለት ተእለት አጀንዳቸው ማድረግ ይችላሉ። እና ስለ ሰላም እና ስለ ሚዲያ ቁርኝት ስናስብ የሁል ጊዜ አጀንዳ መሆን አለበት የሚል ትልቅ እምነት አለኝ። ነገር ግን ቅድም እንዳነሳሹ በዛ ደረጃ ይሰራሉ የሚለው ነው ትልቁ ጥያቄ ብዬ የማስበው። በዛ ደረጃ እየሰራን አይደለም። እስካሁን አለመስራታችን ስህተት ነው። ቅድም እንዳልኩሽ ማህበረሰቡን ማረቅ፣ ማስተማር፣ የራሱ አጀንዳ እንዲሆኑ ማስታወስ አጀንዳዎቹ ናቸው። ግን ማስታወስም ካለብን እንደ ሚዲያ በየዕለቱ በየጊዜው አጀንዳውን እየቀረጽን ፕሮግራም እያደረግን ልንሰራበት የሚገባ አጀንዳ ነው ብዬ አስባለሁኝ። እና በዛ ደረጃ ሰርተናል የሚል እምነት የለኝም። ሰላምና ሴቶች በተለይ የሚያገናኛቸው ብዙ ነገር አለ። ብዙ ጊዜ ሰላም ላይ ያለው አለመረዳት ብዬ የማስበው ምንድን ነው፣ ሰላም ሲደፈርስ ነው ዋጋውን የምናውቀው። ሰላም ሆነን እያለን ምን ያህል ዋጋ እንዳለው ምን ያህል እየተጠቀምን እንደሆነ ብዙዎቻችን ላንገነዘበው እንችላለን። ልክ ሰላም ሲደፈርስ ግን ምን ያህል ዋጋ እንዳለው ብዙ ሰው ይረዳዋል፣ ከችግሩ ከተፈጠረ በኋላ ማለት ነው። በዚህ ውስጥ ግን ሰላም ሲደፈርስ የመጀመሪያ ተጎጂዎች ሴቶች ናቸው። ከሌላው በተለየ ሴቶችና ህጻናት ይጎዳሉ። ሁሉም ያውቀዋል ይሄንን። በጦርነት በመማረክም ይሁን በጦርነት በመሸነፍም በሁሉም ሴቶች ይጎዳሉ፣ የመጀመሪያ ተጠቂ ይሆናሉ። ከቦታቸው ሲፈናቀሉ ህጻናት ይዘው የሚሄዱት እነሱ ናቸው። ቤተሰብ ኃላፊነት የሚወስዱት እነሱ ናቸው። ባሎቻቸው ጦርነት ሄደው ቢሞቱ ብዙ ነገር አለ እና ሰላም ሲኖር ነው በሰላም መኖር፣ ልጆቻቸውን ማሳደግ፣ ቤተሰብ መምራት እንደሚፈልጉት ሊኖሩ የሚችሉት እና ዋጋው በጣም ትልቅ ነው ከሌላው በተለየ። ቅድም ክብካብ እንዳለችው ሰላም ላይ ያልሰራንበት እንትን ሁኔታ ለብዙ ነገር ዳርጎናል። አንዱ ሴቶች በተለይ ሰላም ላይ አለመስራታቸው ያመጣው ችግር ነው። የሚዲያውን በኋላ እንምጣበት እንዳናጠቃልለው፣ ግን ሴቶች ስንል ሰላምን ለማምጣት እንግዲህ ሰላም ዝም ብሎ የሚደፈርስ ነገር አይደለም። ሰላምን ለማስፈን የራሱ ሂደት አለው። ሰላምን ለማደፍረስም እንደዛው ሂደት አለው። ምልክቶች ይታያሉ ቀድመው
አንድ ሀገር ውስጥ የሆነ ነገር ሊበጠበጥ ከሆነ ቀድሞ የሚታዩ ምልክቶች አሉ። የግጭት ምልክቶች ይታያሉ። ጥሩ ያልሆኑ ቃላት መሰናዘር ይታያሉ። በነዛ ግጭቱ የቃላት ጦርነቱ ቀድሞ ይጀምራል። ከዛ ነው የሚጀምረው። የነበሩ እሴቶችን ከመሸርሸር ይጀምራል። እሴቶች ብለን ስንጠብቃቸው የኖርናቸው አሉ። ብዙ ጊዜ ሰላምን ለመገንባት የሚጠቅሙ ለምሳሌ ጎረቤት ከጎረቤቱ ያለው ተፋቅሮ የሚኖረው ነገር እርስ በርስ መከባበሩ፣ መፋቀሩ፣ መዋደዱ የሰላም መሰረቶች ናቸው፣ እሴቶቻችን ናቸው። እነሱን ከመናድ ይጀምራል። አንዱ ሌላውን በአይነ ቁራኛ ከመታየት ይጀምራል። እና እዛ ላይ እንግዲህ ሴቶቹ ብዙ ሚና ይኖራቸዋል። ይሄንን ለመገንባት ሴቶቻችንን ለማስቀጠልና ምናልባት በኋላ በውይይታችን እናነሳ ይሆናል። ግን ሴቶችና ሰላም የሚያገናኛቸው በጣም ሰፊ ነገር አለ ብዬ አስባለሁ። በነገራችን ላይ ሳልሲ፣ እንደው አሁን መቤትም ስታነሳ አንድ ነገር ትዝ እያለኝ ነበር። ሰላምና ሴቶች ያላቸው ቁርኝት እኮ አንድ ቤተሰብ እርስ በርስ ካለው ቁርኝት ጋር የተዋሃደ ነው ብዬ አስባለሁ። ትውልድ ላይ ነው አይደለም የምንሰራው። ለምሳሌ ብጥብጥም ቢሆን ሰላምም ቢሆን እሴቶቻችንንም ይዘን መቀጠልም ቢሆን የምንሰራው ትውልድ ላይ ነው። ትውልድን በማነጽ ረገድ ደግሞ ትልቅ ሚና ያላት ሴቷ ናት። ከልጇ ጋር ካላት ትልቅ አታችመንት መጀመር እንችላለን። ስለ ሰላም አስፈላጊነት፣ ስለ አብሮነት አስፈላጊነት፣ ስለ ማህበራዊ ግንኙነት አስፈላጊነት መስራት ካሰብን እናት ከልጇ ጋር፣ ልጅ ደግሞ ከማህበረሰቡ ከጎረቤቱ ከጓደኞቹ ጋር፣ በትምህርት ቤት መጀመሪያ ስራው የሚሰራው ቤተሰብ ውስጥ ነው። የቤተሰቡ ደግሞ ትልቁን ስራ መስራት የምትችለው ደግሞ ሴት ናት የሚል እምነትም አለና ሴቶች ማንኛውንም ነገር ለመስራት ቀዳሚ ግንባር ቀደም መሆን ይችላሉ የሚል እምነት አለኝ። አንድ ነገር ላንሳ። ለምሳሌ ከብከብ ቅድም እንደ ሚዲያ ተቋም በዚህ ጉዳይ ላይ የሚጠበቅብንን ወይም የሚገባንን ያህል ሰርተናል ብዬ አላምንም ብላ ያው ግላዊ አመለካከቷን ሰንዝራለች። ወደ አንቺም ይህን ጉዳይ ሳመጣው ምናልባት በእናንተ ፕሮግራም ውስጥ ምን ያህል ስለ ሰላም ሰርታችኋል? ስለ ብዙ ጉዳይ ልታነሱ ትችላላችሁ፣ እኔንም ልጠይቁኝ ትችላላችሁ መልሳችሁ። ምን ያህል ሰርታችኋል? እንደው ምን ያህል የምታስታውሱት አለ? ብዙ ለመስራት ሞክረናል። ሴቶችና ሰላምን ጨምሮ የጋራ መግባባት ላይ ብዙ ሰርተናል። ይሄ ቀጥታ ከሰላም ጋር የሚገናኝ ነው። ግጭቶች ላይ በተለያዩ ጊዜ ሰርተናል። ቀደም ሲል ያወራንበትን ሴቶችና ሰላም ምን አይነት ችግር ያጋጥማል፣ በሰላም መደፍረስ ውስጥ ሴቶች፣ ህጻናት ምን አይነት ተግዳሮቶች ያጋጥሟቸዋል የሚለውን ነገር በፕሮግራማችን በተለያየ ጊዜ አንስተነዋል። በተለይ አሁን በፊት ኢትዮ ሌዲስ የሚል ፕሮግራም ነበረን። እሱ ላይ የሴቶች ኢሹዎች ላይ ብቻ እናተኩር ነበር፣ የሴቶች ጉዳዮች ላይ ብቻ። አሁን ላይ ግን ማም አፍሪካ ብለን እዚህ ዋልታ የጀመርነው ፕሮግራም ላይ ሰፋ ያለ ሀሳብ ነው የምናነሳው። ሰፋ አድርገን የሀገራዊ ጉዳዮችን የምናነሳበታለን። ልክ እንደዚህ ለምሳሌ የሰላም መደፍረስ ምን ሊያስከትልብን ይችላል፣ ከሴቶች አንጻር ብቻ አይደለም፣ አጠቃላይ እንደ ሀገርስ ምንድን ነው የሚያስከትልብን የሚለው ነገሮች ላይ እንግዳም እየጋበዝን እኛም እንሰራበታለን እና ብዙ ጊዜ አንስተነዋል። ምናልባት እንግዲህ መስራት ያለብንን ያህል ሰርተናል ወይ እሱን እንደዛ ማለት አልችልም፣ ግን ደጋግመን ለማንሳት ሞክረናል። በቤተሰብ መካከል የፖለቲካ ልዩነት ቢኖር እንዴት ነው ይሄንን ነገር መፍታት የምንችለው? በባልና ሚስት መካከል፣ በጓደኛ መካከል፣ በወላጅና በልጅ መካከል የአመለካከት ልዩነት ቢኖር እንዴት እናድርገው? ቀጥታ ሄደን መጋጨት ነው ያለብን ወይስ እንዴት አድርገን ይሄንን ነገር እናስኬደው? እንደነዚህ አይነት ኢሹዎችን በየጊዜው እያመጣን የተለያዩ ሀሳቦች ላይ ሰርተናል እና ብዙ ሰዎችም የሚሰጡን ፊድባክ ምንድን ነው የሚነግሩን ግብረ መልስ ለፕሮግራሞቻችን እንድንነጋገርበት ሆነናል፣ እናንተ በምታነሷቸው ሀሳቦች ብለውናል እና ቢያንስ መነጋገሪያ በመፍጠር ድርሻችንን ተወጥተናል ብለን እናስባለን። በጣም ጥሩ። ይህን ያነሳሁት ለምንድን ነው እኔ ማስታውሰውን ነገር ብትጠይቁኝ አንዲት እናት ከሆነ ትልቅ ተቋም ይደውሉልኛ ና ፕሮግራምሽን ሁሌ እናያለን፣ የተላለፉትን ታስተላለፉትን ሁሌ እናያለን፣ ለምንድን ነው እኛን ማትጋብዙን? እናቶች ለምንድን ነው ቦታ አይለለን? እኛ ያገባናል? ግዴታ ፖለቲከኛ፣ ግዴታ ዶክተር፣ ግዴታ ፕሮፌሰር መሆን አለበት ወይ? ቴሌቪዥን ላይ መጥቶ የሆነን ርዕሰ ጉዳይ አድሬስ ወይም ተደራሽ ለማድረግ እንዴት? በጣም ማለት ጭንቅላትን ትንሽ ይፈትናል አይደል? እንደዚህ አይነት ጥያቄ ያስደነግጣል። እና እናም ጋበዝኳቸው ና እናቶች ስለ ሀገር ምን ያህል እንደሚመለከታቸው የሰላም እናቶች ጋር ነው ያቀረብኳቸው የነበረው። ና ከዛ ውስጥ ያሉት የማይረሳኝ ነገር የአጥፊዎቹ ብቻ ሳይሆን የጀግኖችም
እናትኛው ነን አሉና ለምንድን ነው ይሄን ያነሳሁት ተጠይቀን እንኳን ሚዲያው እንግዲህ ብዙ ነገሮችን አድሬስ ለማድረግ ደፋ ቀና ይላል በየለቱ ግን ራሳችንም ሴቶች ነን እንኳን ራሳችንን አግልለንም እናይበት መነጸር ያለ ይመስላል አንድ አንድ ጊዜ እናንተ በደንብ ታነሱታላችሁ በሚናነሳቸው በሚነሱት ጉዳዮች ላይ እንደመሪነታችሁ ለእንደነዚህ አይነት ጉዳዮች በኤዲቶሪያልም ደረጃ ሊሆን ይችላል በሀገር አቀፍም እንግዲህ ጋዜጠኞች ናችሁና በየቦታው በየሀገሩ ቢከድ ኢትዮጵያ ውስጥ ብዙ እኔ ወርቅ ነው ማለትቸው ብዙ ወርቅ የሆኑ ባህላዊ ሀገር በቀል የሆኑ ሴቶች አሉ ስለ ሰላምም የሚሰብኩ እና ሲንቄን እና ዘወልድን ማንሳት ይቻላል እና እንደው እነሱን ራሱ አጉልቶ አምጥቶ ወደ ሚዲያው ማስተዋወቅ መስራት የት እንዳሉ እስከማይታወቅ ደረጃ አሁን መፍትሄ አካል መሆን ተስኗቸው ከወረቀት ላይ ተጽፈው ልክ የሆነ ዩኒስኮ ላይ ለማስመዝገብ ብቻ ሩጫ ያለበት ይመስላል አንደው የት ናቸው የሚዲያው ድርሻ ስለዚህ ላይ ምንድነው እንደ ሀገር በፖሊስ የሚሆን በኤዲቶሪያል ህጎቻችን እኛ በምን ተዳደረባቸው ሚዲያ ውስጥ እንደ አንድ አቅጣጫ ተቀምጧል ወይ ምን ያህል ሲተሰራበት ነው እንበል ጥሩ ነገር ነው ያነሳሹ ኢትዮጵያ በጣም ብዙ ወርቅ የሆኑ ባህሎች በጣም ወርቅ የሆኑ እሴቶች ያሉባት ሀገር ናት ለሁሉም ችግሮቻችን መፍትሄዎቻችን እዚሁ ባህላችን ውስጥ እዚሁ እሴቶቻችን ውስጥ ያሉባት ሀገር ናት ምን ያህል አጉልተን አውጥተናል ነው ትልቁ ጥያቄ ምን ያህል ዳሰናል ምን ያህል ተጠቅመንበታል ከራሳችን እሴቶች ከራሳችን ባህሎች ከራሳችን ወጎች የእናት ያባቶቻችንን ወግ ዞር ብለን ከማየት ይልቅ አሻግረን የምናይበት ጊዜ አይበዛም ወይ የሚለው ነገር ትልቅ ነው ብዬ አስባለሁ። አንድ ትውልድ ለማደግ የኋላውን ማየት ትልቁ ነገሩ ነው ብዬ ነው እኔ የማስበው። የራሳችንን ተንተርሰን ማደግ ስንችል እንትን አለና መሰረት ይኖረናል። መሰረታችን ላይ ሆነን ማደግ የሚለውን ነገር ማምጣት እንችላለን። ለምሳሌ ቀደም ስታነሺ ሲንቄ በጣም ትልቅ ያልተጠና ያልተፈተሸ ግን ደግሞ እዚህ እኛ ባህላችን ውስጥ ይዘነው ያለ ወርቅ የሆነ እሴታችን ነው ባህላችን ነው። እሴቶችን አባቶቻችን እናቶቻችን ቀደምት ትውልዶቻችን የሰጧቸው ቦታ የት ጋ ነው ብለን ስናስብ አሁን እንደምናስበው በደፈናው ከመጋረጃ ጀርባ ናት ወደፊት አትወጣም በወንዶች አንደበት ነው የምትናገረው ምናምን እንደሚባለው አይደለም። ሴቶች የራሳቸው ትልቅ ቦታ እንደነበራቸው የምናይባቸው በርከት ያሉ ባህሎች አሉን። ሲንቄ ለምሳሌ አንዱ ማሳያ ነው። እና አቴቴ እምነት ይመስላሉ ግን ሴቶች ምን ያህል ፓወርፉል እንደሆኑ የምናይባቸው ባህላዊ ሴቶቻችን ናቸው። ምን ያህል አጉልተናቸዋል ነው ጥያቄው የሚመስለኝና ምን ያህል ተጠቅመንባቸዋል ምን ያህል አይተናቸዋል አጀንዳ አድርገንስ በየጊዜው ማምጣት እንዳለብን አስተውለናል ወይ የሚለውን ጥያቄ ነው አሁን ማንሳት ያለብን ወደፊትም ልንሰራበት ልንወያይበት የሚገባው ብዬ ማምነው። አጀንዳ አድርገን ስናመጣቸው የሚቀጥለውን ትውልድ ሰላማዊ የሆነ ኢንቫይሮንመንት መፍጠር እንችላለን። ምክንያቱም በየጊዜው አጀንዳ አድርገን አለው የሰላም አጀንዳ እኮ አጀንዳ የሚሆነው ትንሽ መደፍረስ ሲኖር ነው። አንቺም ታውቂያለሽ መቤትም ልታገዘኝ ትችላለች። የሰላም አጀንዳ እርስ በርስ ግጭቶች ሲመጡ እርስ በርስ አለመስማማቶች እርስ በርስ መጎነታተሎች ሲመጡ ኦኬ ወደ ሴቶቻችን እንመለስ ወደ ማንነታችን እንመለስ ይሄ እኮ ነባር ባህላችን አይደለም ነባር ባህላችንማ አብሮነት ነው ነባር ባህላችንማ መቻቻል ነው ፍቅር ነው ያኔን አንቺ አክብረሽ ያንቺን እኔ አክብሬ የምንኖርበት ነው ያንን ለመፈተሽ ባህላችንን መፈተሽ ነው መሰረታችንን ማየት ነው መሰረቶቻችንን በደንብ ፕሮሞት ልናደርጋቸው ልናሳያቸው ለአዲሱ ትውልድ በተለይ ልናሳዩ ይገባል። የኛ ባህል አይደለም እርስ በርስ መጋጨት የኛ ባህል አይደለም ልዩነት የኛ ባህል አይደለም ያንተ ከኔ ያንሳል የኔ ይሻላል ብሎ መምጣት የኔም ቆንጆ ነው ያንተም ቆንጆ ነው አብረው ሲመጡ ግን ወደፊት ያራምዱናል የሚለው ነው የኛ ባህል። ሶ ይሄን እነዚህን አስተሳሰቦች ትውልድ ውስጥ መዝራት መቻል አለብን። ይሄንን ለመዝራት ደግሞ በየጊዜው አጀንዳ ያደረግነው በየጊዜው ሐሳቡን እንደ ሐሳብ እያንሸራሸር ነው ልንቆይ ይገባል። የግድ ግጭቶች መናቆሮች መፈጠር የለባቸውም የሚለው ነገር
ትልቅ ሐሳብ ነው ይዞን ነው ሚዲያው ምን ይዞት ነው ሄነን ማድረግ የተሳነው እንበል ምክንያቱም አሁን ኤዲቶሪያሎቻችን ራሱ እዚ ላይ ተኩራሉ ወይ መተዳደሪያ ደንቦቻችን ራሱ ብዙ ጉዳዮች ያነሳሉ አይደለ ከብዙ ጉዳዮቹ መካከለ ውስጥ ሰላምን አንስተው ሰላም ላይ መስራት የሰላም እሴት ምክንያቱም ሀገሪቱ እኮ እንግዲህ እንደምታቁት ሰላም ምን ያህል አስፈላጊ እንደሆነና ኢትዮጵያ ካለችበት ነገሮች ውስጥ አንዱ እንግዲህ ሰላም ከሌለ ምንም የለም ነው ባጭሩ መናገር ይቻላል የሰላም ሚኒስተርን ራሱ ፈጥሯል አይደለም እንዴ አሁን ምላለፉት ሁለት አመታት ምናቀው ነው በራሳቸው የሚሰሩት ምን ያደረጉ ነው ሚለውን ወደ ሚዲያ አምጥተን ምን ሰራበት ልክና ራስ ወደ ሚዲያ የሚዲያችን አጀንዳ ማድረግ ምክንያቱም መንግስት ፖሊሲ ቀረጸ ማለት ነው በሌላ አነጋገር ከፖሊሲ አልፎ በሚኒስትሪ ደረጃ ራሱን የቻለ ትልቅ ተቋም አለ በስሩ ብዙ ነገሮችን መያዙንም እናውቃለንና ከዚህ ተነስተው ሚዲያው ምን አደረገ ግን እስኪ አንድ ሐሳብ ልስጥ ከካብ ያለችው ላይ ሚዲያው እዚህ ላይ ምን ሰራ ከመላታችን በፊት ሚዲያው እንደ ችግርም ሊነሱበት የሚችሉ ነገሮች አሉ። ሚዲያው ልክ ሰላም ሲደፈርስ ሰላምን ማስተዋወስ ብቻ አይደለም። እሴቶቻችን ላይ ካለ መስራቱ በተጨማሪ ልዩነቶቻችን ላይ ተሰርቷል በእያምናለሁ እኔ። አንድነቶቻችን ላይ አይደለም። ብዙ የሚያከባብሩ ብዙ ለሌሎችም አርአያ ሊሆኑ የሚችሉ መልካም ባህሎች መልካም እሴቶች እንዳሉን ሁሉ ምንድነው ልዩነታችን ተብሎ እሱ ላይ ረጅም ጊዜ ተሰርቷል። ይሄ ማህበረሰቡ ላይ ራሱን የቻለ ችግር አምጥቷል በያስባለሁ። እርስ በርስ እንድንራራቅ አድርጎናል። እንግዲህ ሚዲያ ያለውን ኃይል ሁላችንም እናቀዋለን። ሚዲያን ለጥሩ ነገር ከተጠቀምንበት ጥሩ ስራ ሊሰራ ይችላል። ሰውን ለማቀራረብ ለልማት ለብዙ ነገር ልንጠቀምበት እንችላለን። ሚዲያ እኮ አጀንዳ ሴት ማድረግም ያለበት ሚዲያው ነው አይደለም ለማህበረሰቡ ማህበረሰቡ ጋር የሚያዩን ነገር ማንጸባረቅ ብቻ ሳይሆን አንዳንዴ በዚህ መንገድ ልንሄድ ይገባናል ሀገራችን እንዲህ ልትሄድ ይገባታል ህዝቦች እንዲህ ሊቀራረቡ ይችላል የሚለውን ነገር አጀንዳ ሴት አድርጎ መስራት ነበረበት። ከዚህ በፊት ግን እኔም ማምነው አጀንዳ ሴት አድርገን ስንሰራበት የነበረው ልዩነቶቻችን ላይ ነው። ይሄ ደግሞ እንድንራራቅ አድርጎናል። አሁን ስለ ሲቄ ብዙ አልተሰራበትም። ስለ ብዙ አባቶች የትኛውም ክልል ላይ ሄደን ችግር ሲፈጠር የሚፈቱበት የራሳቸው የሆነ የሚገርም ባህል አላቸው። ስንቶቻችን እናቀዋለን። ያላወቅነው ሚዲያው ለዚህ ትኩረት ሰጥቶት ነው። ስማ እንደ ሀገር ከተነሳ ይሄንን ካነሳሽ የሀገር በቀል ውቀቶች ወይም ሀገር በቀል የፍትህ ስርዓቶቻችን በሙሉ በህግ ጭምር ነው የታሰሩት። ሚዲያው ምን ላይ ይችላል? በህግ አገልግሎት እንዳይሰጡ ተገልለው ምናነሳቸው አባቶቻችን ሽማግሌዎቹ የሚለብሱት ብልኮ ሳይቀር ተነጥቀው የሚቀመጡበት ዛፍ ሳይቀር በሽሙጥና በንቀት ፈራርሶ ተጥሎ በየቤታቸው ተንቀው ድሪቶ ለብሰው በየመንገዱ እንዲወድቁ የተደረገው በተቋማት ደረጃማ በነበረው ስርዓት የሚሆን ባሳለፍ ነው ጊዜ በደል ያልደረሰበት ተቋማዊ ስርዓትን ማግኘት ከባድ ነው። እንደተነሳው ግን ሚዲያ ከሌሎቹ ተቋማት የበለጠና የተለየ የራሱ የሆነ ባህሪ ስላለው ወደ ህዝብም ሲደርስ የሚያደርሰው ተጽዕኖ ከባድ ስለሆነ ከዚህ ተጽዕኖ ውስጥ ማምለጥ አልቻለም። በተጽዕኖቹ ውስጥ ግን ይሄ ከተፈቀደ በኋላ ራሱ ቢሆን ሀገራችን በለውጥ ወደና ላይ ናች ብለናል። አሁንም ድረስ ዛሬም ድረስ ግን እነዚህን ሀገር በቀል እውቀቶች ወደ ውጭ ምናመጣበት ጠብ ስለመጣ ወይም ስንፈልጋቸው በባትሪ ወይ ጉድጓድ የቆፈርን ማውጣት ብቻ ሳይሆን በደና ጊዜ ያላስቀመጥሽው ነገር ከይታ መጫዋለሽ ክረምት ከመምጣቱ በፊት ነው አይደለ? ቀዳዳም ነገር ካለ ምንም መድፈን ያለብን ከየት እናምጣቸው ነው? እና ንቀናቸዋል ጥለናቸዋል ሳይሆን አሉኮ አሉ። ግን እነዛን ነገሮች ረሳናቸው ተውናቸውና ስልጣኔ መስሎን ይሁን ምን ይሁን ብቻ የራሱ ምክንያት ይኖራል ብዬ አስባለሁ። ካለ ምክንያት ስለማይደረግ ልዩነት ላይ ተሰርቷል። እሱ ነው እንጂ አሉ እኮ እነዛ እሴቶች። አሁን እኮ በየአንዳንዱ ባህል እኮ እየሄድን ስና ይሄም አለን እንዴ ይሄም የኛ ነው እንዴ የምንለው ነገር እኮ አለ። ምነው ሲንቄ ያለበት ቦታ ስንት ሰዎች ይሞቱ አይደል እንዴ? ምነው ዘወልድ ያለበት ቦታ ስንት ሴቶች ይሰደዱ አይደል እንዴ? አልሰራንበት ነው አሉ ማለት ብቻ ታዲያ ጌጥ ነው ወይ ነው የኔም ጥያቄ። ምን ጥቅሙ ነው ፕሮሞት? ሚዲያው እኮ ለዚህ ነው ጥቅሙ። ይሄንን ነገር በየቀኑ ፕሮሞት እያደረግነው ለሰው እያደረስነው ስንሄድ እኛ አኗኗራችን ይሄ ነው ብሎ ያንን ወደ መቀበል ይሄዳል። አይ ከዛ በተቃራኒው ግን ከሆነ ቀደም ሲል እንዳልኩት ነው ሚዲያን ለልማት ሳይሆን ለጥፋት ተጠቅመንበታል። ይሄ ትልቁ ችግር ነው እና እዛ ጋር እኛም ራሳችን ተወቃሾች ነን። እኔም ባሳለፍኩት ሚዲያ 10 ምናምን አመት እንግዲህ ሚዲያ ላይ ቆይቻለሁ። አንዷ ተወቃሽ እኔም ራሴ ነኝ ምክንያቱም እዛ ውስጥ ስለነበርን ማለት ነው። እና ሁላችንም ራሳችንን መጠየቅ መቻል አለብን። ይሄንን እጃችን ላይ ያለውን ትልቅ መሳሪያ ለምን ተጠቀምንበት
ምን ለማታ መጣን ብለን መጠየቅ መቻል አለብን። የሚዲያ ኃላፊዎች ሁሉም ሊጠይቁ ይገባልና እዚህ ላይ ትልቅ የቤት ስራ ለሁሉም ይኖረዋል። እንግዲህ ያው ሰው የሚያጭደው የዘራውን ነው ይባላልና ባለፉት ዘመናት ያው መቤትም አንቺም ስታነሱት እንደነበረ ምን ሰራን ምን ያጨድን ነው የሚለው አሁን ክሊርሊ የታየ ነው ብዬ አስባለሁኝ። ግን አሁን ነው ደግሞ ከዚህ በኋላስ ምን እንስራ እንዳልሹ ከለውጡ በኋላ አጀንዳ አድርገን ያመጣንባቸው በርከት ያሉ ግዚያት አሉ። በውይይትም ራሱ ሴቶች እኮ የሰላም አጀንዳ በጣም ስለሚመለከታቸውም ይመስለኛል የሰላም ሚኒስቴር በሰይት የምትመራውና በርከት ያሉ ውይይቶች አንቺም ጨምሮ በርከት ያሉ ውይይቶችን አድርገናል። በርከት ያሉ ዶክመንተሪዎችን ሰርተናል። ባህላዊ ሴቶቻችንን ወደ ማየት ተመልሰናል። ግን ከሰራ ነው ያልሰራ ነው ይበልጣል። አጀንዳ ካደረግንበት አጀንዳ ያላደረግንበት ጊዜ ያዘነብላል። በየጊዜው እኮ ያው ግጭቶች ስንሰማ ነበር። ግጭት በሰማን ቁጥር ደግሞ የሰላም ሴቶቻችንን ለማጠናከር ሚዲያውም ኃላፊነቱን ለመወጣት ትንሽም ቢሆን ትንሽ እኔ ትንሽ ነው ብዬ ነው የማስበው። ሰርተናል ማለት የማያስደፍር በጣም ጥቂት ነገር አበርክቷል ሚዲያው። ግን ካልተሰራበት ጊዜ ጋር ስናነጻጽረው ራሳችንን ወደ ማያይ ትውልድ ፈጥረናል። ራሳችንን ከማየት ይልቅ አሻግረን የሌላውን የሚያይ አይነት ትውልድ ፈጥረናል። አሁን የጋሞ አባቶች የቅርብ ጊዜ ትዝታ እኮ ነው። የጋሞ አባቶች ቄጠማ ቆርጠው ሁላችንም ነን በጣም የተደነቅ ነው። በጣም እንዲህ አይነት ውብ ባህል አለን ወይ? እንዲህ አይነት ትውልድ አለን ወይ? አባቶች ለዛ ማህበረሰብ ያላቸው ቫልዩ ምንድን ነው? የተቆጣን ሰው እንዴት እንዳበረዱ አይተናል አይደለ? ሊያጠፋ የመጣን ሰው እንዴት እንደመለሱ አይተናል። እስከ መሸለም ደረጃ ደርሰዋል በጎ ሰው ተብለው። ግን እነዚህ ካልቸሮች እኮ አብረውን የኖሩ ናቸው ያላየናቸው። በነገራችን ላይ ግን ክብካ ለምሳሌ የጋሞ አባቶች ታሪክ ከኢትዮጵያም አልፎ ዓለም አቀፍ ደረጃ ድረስ እውቅና እስከ ማግኘት ድረስ እንደዚህም አለ እንዴ እስኪባል ድረስ ደርሷል። ብዙ የተኙና የተረሱ ሀገር በቀል እውቀቶቻችንና ባህሎቻችንም በያሉበት እንዲነቁ በር ያንኳኳ የመጀመሪያው ስራ ነው። ግን በጋሞ ባህል ራሱ የሴቶች ባህል አለ። ከዚሁ ተመሳሳይ የት አለ? የሀገር ሽማግሌዎች ተብለው ሲጠሩም እኮ በጣት የሚቆጠሩ ሴቶች፣ እሱም አሁን እየተለመደ ካልመጣ በስተቀር የምናየው ወንዶችን ብቻ ነው አይደለ? ሴቶቹ የት ሂደው ነው ወደፊት የማይመጡት? በጋሞ ባህልም በጸብ ጊዜ የሴቶች ያልተነገረ ብዙ የሚደናንቅ እናት ከሆነች በተለይ የወለደች እናት ከሆነች ማንም አይጨክንም። እንባጠባው ጡቴ ካለች በኢትዮጵያ ባህል በየትኛውም በጋሞ ብቻ አይደለም፣ በስንቄ ብቻ አይደለም፣ በራያ አካባቢ ብቻ አይደለም፣ አላማጣ አይደለም፣ ወይ ሰሜን ወሎ ብቻ አይደለም፣ በየብዙ ቦታ ብንሄድ በሴቶችም የሚሰሩ ብዙ አይነት ሀገር በቀል የሆኑ የሰላምና የእርቅ የፍትህ ስርዓቶች አሉ። እነሱን የማናስተዋውቀው ለምንድን ነው? ሚዲያው ሁልጊዜ የአንድ ነገር የአንድ ሳይድ መጮያ ብቻ አልሆነም ወይ? ኢቭን የበቁት ሴቶች ራሱ ያሉበት እንደናንተ የሚመሩት ሴቶች ያሉበት ሚዲያ ራሱ ምን ያህል ነው የሰራው? ሮሉስ ምንድን ነው መሆን ያለበት ነው? ትልቅ ሀሳብ ነው ያነሳሹ። በጣም ቆንጆ ጥያቄ ነው። ትክክል ነው። ሴት በማህበረሰባችን ትልቅ ባሉ ያላት በተለይ በሰላም እሱን አውጥተን ሰርተናል ወይ ከሆነ ጥያቄው ገና አልሰራንም። መስራት አለብን ነው መስራት አለብን። ገና አልሰራንም። ገና አጀንዳ አላደረግነውም። አጀንዳ ማድረግ ያለብን ደግሞ አመቱ ሙሉ መሆን አለበት የሚለው ትልቅ ሀሳብ ነው። ምን ያህል ተሰርቶበታል ስትይ፣ ቅድም እኔም ራሴ ወደ ኋላ ራሴን እየመዘንኩኝ ነበረ። አዎ በጣም በርከት ያሉ ያልተሰራባቸው ባጠባው ጡቴ እኮ ትልቅ ነገር ነው። በቃ የፈለገ ነገር አልፎ አይሄድም። ምክንያቱም እናትና ልጅ ቅድም ስንለው የነበረው ያላቸው መስተጋብር ያላቸው ቁርኝት ትልቅ ነው። ለእናቱ የሚሰጠው ቫልዩ ትልቅ ነው። እናቶችም በማስታረቁ ይሄ ሰላምን በመስበኩ በኩል ያላቸው ሮል ትልቅ ነው። ወደ ሚዲያ አምጥተን ያንን ሮል አሳይተናል ወይ ከሆነ ጥያቄው ገና ነን። ብዙ እንደውም አልተጀመረም ማለት ይቻላል። በውይይት መድረኮቻችን ምናልባትም መቤትም ልታነሳው ትችላለች፣ በፕሮግራሞቻችን በዶክመንተሪዎቻችን በርከት ያሉ ሀሳቦችን ማንሳት አለብን። በየጓዳችን ገብተን መፈተሽ አለብን። ኢትዮጵያ ገና ያልተነካ በርከት ያሉ ሀሳቦች ያሏት ሀገር ናት። በተለይ ከሴቶችና ከሰላም አንግል ልናነሳው የሚገባውና ለወደፊቱ ትልቅ አሳይመንት ነው
መውሰድ ያለብን የሚልም አምነት ስላለኝ ከሴቶቻችን ውስጥ እኮ በጣም ይገርመው በሴት ምም አገርም በሴት ነው አይደል የምትመሰለው ነው እናት ቀድም እንደተባለው ጥቷን አውጥታ ሰዎች ሊጋደሉ የተለያዩ ብሔሮች ሊጋደሉ ፍልፍት ነው የቅርብ ትዝታዎቻችን ናቸው ማንሳት እንችላለን ተሻግረን በነሄድ ጋምቤላ መሄድ እንችላለን እንደዚህ አይነት ሁኔታዎች የተከሰቱበት እናቶች ናቸው ጥታቸውን አውጥተው አታልፈም ብለው የሚያስቀሩት ግን በዛፍ ጥላ እንኳን ሰው በዛፍ ጥላ እንኳን ከተሸሸገ አይደል ሰው ሚገላግል ሰው ከሌለ እንኳን በዛፍ ጥላ ከተከለለ እንደ ሴት ተመስሎ እንዴት ዛፍ አልፈ በቃ ተጠልሏል ተብሎ የሚተውበት ሀገር ባህላዊ ሴት የነበረን ሀገር ነን ምን ሆነን ሚዲያውንስ ምን ነክቶታል ነው ምን መሰለሽ ያው የገነባ ነው ትውልድ እንግዲህ ምን አይነት ትውልድ እንደሆነ ያያየን ነው ትውልድ ላይ የሰራ ነው ስራ ይሄ ነው ማለት ነው ትውልድ ላይ ቤተሰብ ይሰራል ትምርት ቤት ይሰራል ያከባቢው ሰው ይሰራል ሚዲያም ይሰራል በተለይ አሁንኛ ያነሳ ነው የሚዲያውን ፓርት ስለሆነ የሚዲያውን እስኪ ስናይ ሚዲያዎቻችንን እስኪ ዞር ብለን እናያቸው ምንድነው የሚተላለፈው ቁጭ ብለን እኮ ለምንድነው ሰዓቱ የተመደበው ብለን እኮ ብናይ አብዛኛው ስፖርት አይበዛም እንዴ አብዛኛው የውጪ ፊልሞች ላይ ከውጪ የሚመጡ የውጪ ባህሎችን ሚዲያ እየተረጎመ ቆም ያቀርባው እዚህ ሀገር ላይ እንደዚህ አይነት ባህላዊ ጨዋታ አለ ስለኛ ሀገር የባህላዊ ቡክስ እናንተን ከመጣው ሰው ነው ብዙ ሰዎች እነን ሲያነሱ ሰማለው ሙዬ እንደው እንደ ሀሳብ ግን ባነሳው በስፖርት መዝናናት ይፈልግ ሰው አለ የውጭ ፊልም ማየት የሚፈልግ ሰው አለ እነሱ እሱ ነው ወይ ሪዝም ነው ምክንያቱ እሱ ነው ወይ ሰዓታን ሰው ሳይሆን ሰዓታን ሰን አይደለም የኔ አባባል የመደብ ነው ለምንድነው ነው የመደብ ነው የሚበዛው ለዚህ ነው ከሀገር ውስጥ ይልቅ የውጭን ፕሮሞት ለማድረግ የበለጠ ሰዓት መድበናል እስኪ ቁጭ ብለሽ ዝም ብለሽ አንቺ ኤፍኤም ሬዲዮ እስኪ ቁጭ ብለሽ ክፈቺ ምንድነው የሚበዛው እንዳለኮ እዛም ስፖርት እዛም አማራጭ ሁሉ ታጫልሽ አንዳንዴ ምንድነው ያደረገ ይሄንን ትውልድ የገነባነውን አሁን መልሰን እያየን ያለነው ስህተታችን አሁን ነው እየገባን ያለነው እንዴ አንተ ቀድም ያልኩሽ ነገር አለ ሰላምን ለማደፍረስ ጊዜ ይወስዳል ባንድ ጊዜ የሚመጣ አይደለም ሴቶቻችንን سنናፈርሳቸው ሴቶቻችንን سنራሳቸው سنቀብራቸው ጊዜ ወስዶብን ነበር ችግሩን ከጊዜ በኋላ ነው ያየነው አሁንም ሰላምን ለማምጣት የራሱ የሆነ የሚወስደው ጊዜ አለና እዛ ላይ ወደ ኋላ ተመልሰን ችግሮቻችንን አይተን ካልተመለስን ሚዲያው ራሱ አሰራሩን ካላረመ በስተቀር አሁንም ወደዛ መሄዳችን አይቀርም ትውልድ መቅረጽ ላይ መስራት መቻል አለብን ትምህርት ቤት ብቻ አይደለም ትውልድ የሚቀርጸው ሚዲያ ትውልድ መቅረጽ መቻል አለበት እስኪ ቁጭ ብሎ ለልጆቼ ይሄንን ምርጫ ሳይያለው የምትዩ ፕሮግራም እኮ የለንም እኮ ሁላችንም ለዚህ ተጠያቂ ነን ሚዲያ ውስጥ ያለን ሰዎች ብዙ ጊዜ ምን አይነት ፕሮግራሞች ላይ ትኩረት እናደርጋለን የሚሸጡ ፕሮግራሞች ላይ የሚሸጡ ፕሮግራሞች ስፖርት መዝናኛ እንደዚህ ያለ ሄዶ የህፃናት እንደምታውቁት ስፖንሰር ማይደረግም ብዙ ጊዜ በሚዲያው ችሮታ ነው የሚሰራው የህፃናት ፕሮግራም የወጣቶች ፕሮግራም አልፎ ነው ያለው አይደለም ቤተሰብ ላይ የሚያተኩር ፕሮግራሞችም አልፎ ነው ያሉት ስለዚህ ያልገነባነውን በፊት ያልሰራንበት ነገር ከየት እናምጣው ውጤቱ እሱ ነው አሁን እያየን ያለነው ስለዚህ እንደ ሀገር መለስ ብለን ራሳችንን ማየት መቻል አለብን ጥፋት ያጠፋነው የቱ ጋር ነው የቱ ጋር እናስተካክል ሚዲያው ለምንድነው እዚህ ላይ ራሱን ሚና ያልተወጣው ብለን ማየት መቻል አለብንና በጣም ለኔ ስህተት ሰርተናል ስህተቱ ነው አሁን ችግሩ ውጤቱ እየታየ ያለው ሚዲያው በራሱ እኮ አሁን ቀደም መቤት ስታነሳ ስፖርት ነው ኤፍኤሞቻችን ሞር ትኩረታቸው ስፖርት ላይ ነው ምክንያቱም ገቢ ስላለው ስፖርት ፕሮግራም እንደዛ እንዲሆን ደሞ ያደረግነው ማለት በሂደት ውስጥ እኔም አንቺም ሁላችንም ተጠያቂዎች የምንሆንበት ሰው ወደ ራሱ እንዳያይ ወደ መሰረቱ እንዳያይ ወደ ማንነቱ እንዳያይ አንድ አይነት ነገር ብቻ ያሰበ እንዲኖር መዝናናት ማለት የውጭ ስፖርት ማየት ለምንድነው በባህላዊ ማንነቶቻችንን ማንዝናን ነው ለምንድነው በነባር ባህሎቻችንን አውቀን መሰረታችንን ይዘን የማናድገው ልጆቻችን የሚወራላቸው ተረት ምን አይነት ነው ልጆቻችን ያዩት የሚያድጉት እኮ ፊልሞች ከእርቅ ከሰላም ከፍቅር ይልቅ እኮ የጸብ ፊልሞች ያሳየናቸው አይደል እንዴ ያሳደግናቸው ያለው አድቬንቸር ነገሮች አይደለ እንደ ያሳየናቸው ያለ ነው ልጆቻችንን ያንን ያልሰራንባቸው አመታት እያስከፈሉን ያሉት አሁን ላይ ያንን ያልሰራንባቸው አመታት አለ እንዴ እኔም እኮ ይያልኩ ነው አዲሱ ትውልድም ሊል ነው እንግዲህ አለ እንዴ ነባሩ ትውልድ ግን ያቀዋል ተረቶቻችን እንዴት ነበር ይጻፉ የነበረው እንዴት ነበር እና አባባ ተስፋዬ
እንግዲህ አሁን እንደሱ አይነት ሰዎች እየጠፉብን ነው አይደል ያሉት? እንዴት ነበር ትውልዱን ያንጹ የነበረው? እንዴት ነበር ማንነታችንን ይሰሩ የነበረው? እንዴት ነበር ኢትዮጵያ የምትባል ሀገር ኢትዮጵያ የምትባል እንትን እንደነበረች ይነግሩን የነበረው? አሁንስ ምን ያደረግን ነው የሚለው ነገር ትልቅ ጥያቄ ነው። ትልቅ የቤት ስራ ነው እየተሰጠንም ያለ ነው። ሚዲያው መስራት አለበት የሴቶችን ሮል በተለይ ሰላም ላይ መስራት ካለብን ሴቶች ላይ ነው መስራት ያለብን። ሴቶቻችንን ላይ ከሰራን የሴቶቻችን ነባር ሴቶች ላይ ከሰራን ሰላምን ማስፈን እንችላለን። ትውልድ ላይ ሰራን ማለት እኮ ነው። ወጣቱ አይደል ዱላ ይዞ የሚወጣው? ወጣቱ አይደል ድንጋይ ይዞ የሚወጣው አይደል የሚያደፈርሰው ተብሎ የሚታሰበው? ያንን ወጣት ማነጽ የሚችሉትም እነማን ናቸው? እናቶቻችን ናቸው እኮ በየአገሩ ባሉ ባህሎቻቸው አንጸው ማሳደግ ስለሚችሉ። ያንን አጀንዳ ደግሞ አጀንዳ አድርገን መስጠት ካለብን አጀንዳ ሴት የሚያደርገው ሚዲያ ስለሆነ መስጠት ካለብን መስራት ያለብን እንደ ሚዲያ እኛንን ያንን ስራ መስራት አለብን። የሰራ ነው ግን ይምንት ነው የሚለውን ነው ማንሳት ያለብን ያስባለሁ። ሴቶች በራሳቸውን ወይም ደግሞ እኛ እንደርሳቸዋለን ብለን የምናስባቸው ሴቶችም ይሁን እኛ በራሱ ስለ ሰላም ያለንን ሚና ምን ያህል ተገንዝበነዋል? ምን ያህል ግንዛቤ አለን? እውነት ተገንዝበነዋል ወይ በምንለው ልክ? ሴት እኮ እናት ናት፣ ሴት እንደዚህ ናት፣ ሴት እንደዚህ ናት እንላለን አይደል ሁልጊዜ። መቼም ራሳችንም ስለሆኑ ብቻ ሳይሆን እውነታውንም ስለምናቅ፣ ግን እንደው ሴቶች ድርሻችንን፣ እናቶች ድርሻቸውን፣ እህቶች ድርሻቸውን፣ ሚስቶች ድርሻቸውን፣ ሴት ልጆች ድርሻቸውን በእውነት ያውቃሉ ወይ? ስለ ሰላም ያላቸውን ድርሻ ምን ያህል ነው የምንገነዘበው? ቤተሰቡ ስንመጣ እኮ ነገሮችን አቻችላ ቤተሰቡን በሰላም እንዲሄድ የምታደርገው እናት ናት። ብዙ ጊዜ ከልጆች ጥፋት ቢያጠፉ ከልጆቹ ጋር ቁጭ ብላ ትነጋገራለች። ግን ያ ነገር ወደ ግጭት እንዳያመራ ቁጭ ብላ ለመፍታት ጥረት ታደርጋለች። ከባለቤቷ ጋር የሚኖራትን አለመግባባት ለመፍታት ጥረት ታደርጋለች። ከጎረቤት ጋር ብዙ ጊዜ እናት ያላት ሚና ከዚህ እስከዚህ ነው የሚባል አይደለም። ምናልባት አይነገር ይሆናል ይሄ ነገር ወጥቶ ብዙም ይሄንን ማሞካሸት አልለመድንም፣ ለዚህ ዋጋ መስጠት አልለመድንም እንጂ በጣም ሚናቸው ትልቅ ነው። አለመን ነገሩ እንደ ችግር ሊታይ ይችላል። እውቅናም አለመሰጠቱ፣ እውቅናም አንሰጠው ብዙ ጊዜ እናት ያላት በቤት ውስጥ ያላት ዋጋ የሚታወቀው ከቤት ስትርቅ ነው። በተለያየ አጋጣሚ ወይም በህይወት ተለይታም ሊሆን ይችላል። ልክ ከቤት ስትርቅ ያላት ዋጋ ሁሉም ያውቀዋል እንጂ እያለች በሰላም ነው የሚኖረው። ብዙ ጊዜ ቤተሰቡ ያ ቤተሰብ በሰላም እንዲቀጥል ግጭቶች በቀላሉ መፍትሄ እንዲያገኙ እንዲፈቱ የሚሆነው እናቶች በሚያደርጉት ጥረት ነው። ራሳቸው እዛ ጋር እንደ ሻማ ነው የሚቀልጡት። ብዙ እናቶች እናውቀዋለን ይሄን። ለቤተሰብ የሚከፍሉት ዋጋ በጣም ብዙ ነው። ከጠዋት እስከ ማታ ከመስራት ጀምሮ ቤት ውስጥ ከመስራት፣ ገቢ ለማምጣት ጥረት ከማድረግ፣ ልጆችን ከማነጽ፣ ከዛ እዚህ ውስጥ የሚፈቱ ችግሮችንም ደግሞ በሰላማዊ መንገድ እንዲሄዱ እንዲፈቱ ለማድረግ ከሚደረገው ጥረት ጀምሮ ሚናቸው በጣም ብዙ ነው። ግን ማህበረሰባችንም እንደ ማህበረሰብ እውቅና አይሰጠውም፣ ብዙ ጊዜም አይነገርም። በቃ ይሄ ግዴታዋ ነው ትወጣው አይነት ነገር ተብሎ ይተዋል። ይሄ ነው እንጂ ሴቶቹ ያውቁታል። እዛ ጋር ይሄንን ይባላል እኮ እንዴ፣ ሴት እኮ ብልሃተኛ ናት፣ እንዲህ ማድረግ አለባት እኮ፣ ይሄንን እኮ ማድረግ አለብሽ። ያቺ ሴት እንኳን ባታረግ እናቷ እህቷ ትመክራታለች። ይሄን እንደዚህ እንደዚህ ማድረግ ያለብሽ አንቺ ነሽ። አንዳንዴ እንደ እንትንም እንደ ጫናም ሊጫንባት ይችላል። ሁሉ የሚፈጠረውን ነገር እሷ እንድትፈታውም ሊደረግ ይችላል። ግዴታዋ ነው ተብሎ ስለሚታሰብ ማለት ነው። በእርግጥም ደግሞ ይወጡታል። ብዙዎቹ ተወጥተውት እናያለን። ያው ተፈጥሯዊ ባህሪያችንም ጭምር ነው ብዬ አስባለሁ። ነገሮችን አለዝቦ አስታርቆ አግባብቶ ከጸብ ይልቅ በፍቅር ካለመስማማት ይልቅ በመስማማት ማድረግ የሴቶች የተለየ ከእግዚአብሔር የተሰጠ ተፈጥሯዊ ስጦታ ነው ብዬ አስባለሁ። ነገር ግን ሳልሲ ስታነሺ ጥያቄሽ፣ እኛ ራሳችን እንረዳዋለን ወይ? በዛ ደረጃ እኛ ነን ለሰላም እኛ ነን ለመግባባት ትልቅ ሚና ያለን የሚለውን ነገር ተረድተነው ነው ወይ የምንሰራው? እኔ እኮ ሴት ስለሆንኩ እኔ እኮ ተፈጥሯዊ ባህሪ እንዲህ ስለሆነ ሰላማዊ ኢንቫይሮንመንት መፍጠር እችላለሁ የሚለውን ነገር ተረድተነው ነው ወይ የምንሰራው ካልሽ፣ አብዛኛው ሳንረዳው ነው የምንሰራው የሚል እምነት ነው ያለኝ። ምክንያቱም በቃ ያ የተፈጥሮና እለት ተእለት ከእናቶቻችን ያየ ነው ከቀደምቶቻችን እያየ ነው እኛም ደግሞ በቃ በዛ ሲስተም ውስጥ እየፈሰስን ያለን
መሆናችንን ነው እንጂ የምንረዳው። ኦኬ የኔ ቫልዩ ትልቅ ነው፣ እኔ እኮ ሴት ነኝ፣ ሰላም ማምጣት እችላለሁ፣ ማስፈን እችላለሁ፣ እንዲህ ማድረግ እችላለሁ የሚለውን ነገር ተገንዝበነው ላይሆን ይችላል የምንሰራው ጀስት ከዕለት ተዕለት የህይወት አክቲቪቲያችን ጋር የተሳሰረ ነገር ነው የሚል እምነት አለኝ። ግን የሴቶች ሚና በሰላም ላይ ትልቅ ነው። ወደ መሪነት መምጣታቸው ሴቶች ወደ መሪነት እንዲመጡ ማሳወቅ ማስተማር በራሱ ምንድነው ፋይዳው? ብዙ ጊዜ ይባላል የካቢኔውን የፓርላማውን በሴቶች የሚመሩ ሚኒስትር መስሪያ ቤቶችን እንግዲህ ከሀገራችን ፕሬዚደንት ጀምሮ ያሉ ቦታዎችን በኩራት ደረታችን ነፋ አድርገን እንገልጻለን። ግን ጥቅሙን አውቀነው ነው ወይ? አሁንም ደግሜ ነው መጠይቀው፣ ይሄንን ሚዲያው ሲሄንን በምን አይነት መንገድ ነው አጉልቶ የነገረን? አንዳንዴ ይባላል አይደል፣ ብዙ ነገር ሲባል ሰምተናል። ሚዲያው ላይም ተቀምጠን በሶሻል ሚዲያም ይሁን በተለያዩ ሚዲያዎች ያው ቅድም ተነስተዋል፣ ሚዲያ ከተቋቋመበትና ለህዝብ ይጠቅማል ተብሎ ከታሰበበት ውጭ የጦርነት ማስፈጸሚያ ወይም ልዩ ጥቅምን ከሀገር ጥቅም ወይም ከህዝብ ጥቅም ይልቅ የግል ጥቅምን ማንጸባረቂያ ሆኖ በርካታ ኪሳራ ሲያደርስ ተመልክተናል። ለዚህ ከሌ ከሌ ሚዲያ ብሎ በትክክል ከነስሙ መጥራት ይቻላል። ምንም የተደበቀ ነገር አይደለም፣ የአደባባይ ሚስጥር ነው። በዚህ ሁሉ ነገር ውስጥ ግን ሚዲያው ራሱ እንዴት ነበር የሚሰራው? የሴቶቹን ሹመት እንዴት ነበር የታየው? አሁን አለቆች ያሉበት ሴት አለቆች ያሉበት ሚዲያዎች ራሱ የነዚህን የሴቶች ሹመት በምን መልኩ ነው የታየው? ብዙ ጊዜ ሚዲያው የሴቶችን ወደ ስልጣን መምጣት የሚያየው ከኮታ አንጻር ይሄን ያህል ሴቶች መጡ ነው ብዙ ሲባል እንሰማለን። እና ይሄን ያህል አሁንማ መንግስት ላይ በቃ ይሄን ያህል የካቢኔ አባላት እኩልኩል ሆነ አይነት ነገሮች ሲነገሩ እንሰማለን። በዛ ደረጃ ብቻ ነው የምናየው፣ ከኮታ አንጻር ብቻ መታየት የለበትም። ሴቶች መምጣት አለባቸው፣ በዚህ አምናለሁኝ። ትክክል ነው፣ ስልጣን ላይ በብዛት ቢመጡ የራሳቸውን አስተዋጽኦ ያበረክታሉ ብዬ አምናለሁ። ግን ከኮታ አንጻር ነው ብዬ አላምንም እኔ በግሌ። ብቃታቸው የግድ መታየት መቻል አለበት። ብቃታቸው ብቻ አይደለም፣ ስልጣን ቦታ ከሰጠናቸው በኋላ እውነት ፓወሩን ሰጥተናቸዋል ወይ? እነዚህ ሰዎች አቅም ኖራት ፓወር ላይ ኖራት ይችላል። ብዙ ቦታ እኮ እናያለን ዝም ብለው የሚቀመጡ ሴቶች ሊኖሩ ይችላሉ፣ ከስር ግን የሚሰራው ሌላው ሰው እሱ መሆን የለበትም። እሱም ብቻ አይደለም፣ ጉድለቶቿ ታይተውስ አቅሟን እንድታሳድግስ የሚደረግላት ድጋፍ አለ ወይ? እነዚህ ሁሉ መጠየቅ መቻል አለባቸው። እና ሚዲያውም ይሄንን ማሳየት መቻል አለበት። ሴቶቹ ልክ እንደ ወንዶቹ በቦታቸው ላይ ምን ያህል ብቃት አላቸው እንደሚባለው ሴቶቹም ሊጠየቁ ይገባል። በቃ ኮታ ሞልቷል ተብሎ ብቻ የእነሱ አጀንዳ በዚህ መዘጋት የለበትም ብዬ ነው የማምነው። በደንብ መፈተሽ መቻል አለበት። መምጣታቸው ግን ምንድን ነው ጥቅሙ የሚል ነገር ቀደም ሲል አንስተሻል። ሴቶቹ ወደ ኃላፊነት ወደ መሪነት መምጣታቸው ግን ብዙ ጥቅም አለው ለእኔ። የማህበረሰባችን 52% ገደማ ሴቶች ናቸው። መልጠናል ከዛም በላይ 51 ነበር። አዎ ደስ ይላል። እና እንደዛ ሆኖ ግን የነሱን ሀሳቦች ሁል ጊዜ ለምንድን ነው በሌሎቹ የሚነሳላቸው? የሆነ ነገር ችግር አጋጥሞን ባወራሽ አንቺ የበለጠ ትረጅኛለሽ ብዬ አስባለሁ። ሊገባሽ ይችላል፣ እኔ ያለሁበት ሁኔታ ሊገባሽ ይችላል ብዬ ነው የማስበው። እና በትክክል እዛ ጋር ሲወከሉ ሴቶቹ የሴቶቹ ችግር በትክክል እዛ ጋር ጎልቶ ይመጣል እንደ ችግር። አሁን ለምሳሌ አንዳንድ የሚነሳ ምሳሌ ልንገርሽ። ቤት ውስጥ ባልና ሚስት ተጋጭተው ሄደው ወደ ሕግ ሲያመለክቱ ብዙ ጊዜ እዛ ጋር የሚኖሩት ወንዶች ናቸው የሚኖሩት የሕግ አካላትና ምን አርገሽው ነው ታዲያ ይሄ የሚስት ግዴታ አይደል እንዴ እንደዚህ አይደል እንዴ ብዙ ሴቶች የሚያነሱት ኮምፕሌን ይሄ ነው የሚሰማን አናገኝም ሄደው ሊያመለክቱ ነው የሄዱት ማመልከቻቸውን በትክክል የሚሰማቸው አያገኙ ምክንያቱም ምናልባት እሱ እንደዛ ትክክል ነው ከሚል ማህበረሰብ ነው የመጣው እሱም ላይ አትፈርጅበትም ስለዚህ ልክ ነው ብሎ አስቦ ሊሆን ይችላል በቃ ሴት መመታቷ እኮ ልክ ነው ብሎ ሊያስብ ይችላል እዛ ጋ ያለው ሰው ምናልባት ግን ሌላ ብትሆን እዛ ጋ ያለችው ሴት ኖራ ቢሆን የበለጠ ትረዳለች ብዬ አስባለሁ ሴት መሆን በራሱ የሚያግባባው ነገር አለ፣ ችግሩን የበለጠ ለመረዳት የሚጠቅመው ነገር አለ ብዬ አምናለሁኝ። እና መወከላቸው ጥቅም አለው። ብዙ ጊዜ ምንድን ነው መምጣት አለመምጣታቸው ብሎ የሚከራከር ሰው ስለምሰማ ነው። በትክክል ጥቅም ኖሮት እናያለን። ትምህርት ቤት እስኪ እንሂድ። ከወንድ መምህራን በበለጠ ብዙ ጊዜ በእርግጠኝነት ሴት መምህራን የሴቶቹ ችግር የበለጠ ይገባቸዋል። ምን አጋጥሟት ነው ሴት ከትምህርት እየቀረች ያለችው? ቤቷ ውስጥ ችግር ኖሮ ነው
የተለያዩ ተፈጥሯዊም ባህላዊም ችግሮች ሊኖር ይችላሉ። ኢኮኖሚያዊ ችግሮች ሊኖርባት ይችላሉ ያቺ ተማሪ። ስለዚህ እነዚህን ነገሮች በእርግጠኝነት ሴት መምህራኖች የበለጠ ይረዱታል። ብዙ ጊዜ ትምህርት ቤቶች ላይ ይሄ እንደው ጥናት ስላልተሰራበት እንደዚህ ነው ብለን ባናስቀምጠውም፣ ግን ሁሉም ሰው የሚያውቀው ሀቅ ነው ይሄ። የእናትነቱ ገጸ ባህሪም ስላለ አብሮ ስላለ ይሄ ማለት ያቺ ሴት ወደ መሪነትም ስትመጣ የሴቶቹ ችግር የበለጠ በአግባቡ ተወክለናል። ግን እንደ ቁጥራችን እንደ ብዛታችን አሁንስ እውነት ለመናገርስ ፓርላማ ሴቶች ስላሉ ብቻ የሴቱ አጀንዳ ሲንጸባረቅ ስምታችሁ ታውቃላችሁ? ለጥያቄ ማድረግ ማነሳው ቅድም ያልኩሽ አፈጻጸማቸው ምንድን ነው ያልነው ይሄ መምጣታቸው ብቻ ኮታ ብቻ አይደለም ጥያቄ መሆን ያለበት። በትክክል ትሰራለች ወይ የመጣችው ሴት? ስትመረጥስ አመራረጧ ትክክል ነው ወይ? ኮታ ለማሟላት መምረጥና ብቃት ያላትን ሴት መምረጥ ይለያል። ለኔ ያላቸው ብዙ ሴቶች እያሉ ሲሸሹ እናያለን ከኃላፊነት። ለምን ይሸሻሉ? የራሳቸው ምክንያት ይኖራቸዋል። ግን በትክክል ብቃት ያላትን እዛ ጋር ማምጣት ችለናል ወይ? እሱ እንደ ጥያቄ መነሳት መቻል አለበት እንጂ ኮታ ስላሟላን በቃ ጥያቄያችሁ ተመልሷል። እኔ ግን ምን እናርግ? ብቃት ያላትን ሴት ማምጣት የምንችለው እንዴት ነው? እንዴት ሳርገን ወደ መሪነት ሴቶችን እናምጣቸው? ስመለስ የምጠይቀው ጥያቄ ነው። ለመልሱ እየተዘጋጀሽ ተብኛልሽ። እንደተባለው ነው አሁን 50% የሚሆነው የፓርላማ አመራር ሴቶች ሆነዋል የሚል ዜና ያው ደጋግመን ሰርተናል። ከመጋቢት እስከ መጋቢት በሚለው ፕሮግራማችንም ምን ያህል የካቢኔ አመራሮች ወደ ስልጣን መጥተዋል በሴት። አንድ ነገር መገንዘብ ያለብን ነገር እኔ የምረዳው ማለት ነው ሴቶች ከወንዶች ያነሰ ይሰራሉ የሚል እምነት የለኝም። ይሄ መደገፍ ኮታ ምናምን የሚለው ነገር ከአመለካከታችን የመጣ ከማህበረሰባችን የመጣ ነገር ነው ብዬ አስባለሁ። ሴት በብቃት ወንድም የሚወጣውን ያክል እንደውም ከዛ በላይ የምልበት ምክንያት ምንድን ነው? ቅድም እንደተባለው የእያንዳንዱን ሰው ችግር ቀርቦ የመረዳት የማወቅ ከመምራት ይልቅ ይሄን ሰጥቼሻለሁ ይሄን መልሽ ከማለት በዘለለ ከጀርባ ምን ገጥሟት ነው፣ ምን መሰናክል ሊሆንባት ይችላል የሚለውን ጭምር ማሰብ ትችላለች ሴት ከወንድ በተለየ ማለት ነው። እንደተባለው ነው። ለምሳሌ መምህራንን ብንወስድ እመቤት ባስቀመጠችው ኤግዛምፕል ማለት ነው፣ መምህራንን ብንወስድ የቀለም ትምህርቱን መስጠት ብቻ ሳይሆን ከቀለም ትምህርቱ ባሻገር ያለውን ነገር ታጠናለች፣ ትመረምራለች። ምን አይነት ቤተሰብ ውስጥ ነው የምታድገው? ምን ባደርግላት፣ ምን ብደግፋት ሞር ሰክሰስፉል መሆን ትችላለች ወይም ሊሆን ይችላል? ወንዱንም ጭምር ነው። በነገራችን ላይ ሴቶች ላይም ስንሰራው አጠቃላይ ማህበረሰቡ ላይ ነው የምንሰራው። የሁሉንም ሸክም ነው የምንወስደው። የሁሉንም ችግሮች ነው ቁልፎቹን ነው የምንፈታው ብዬ አስባለሁ። እንደ ሚዲያ ምን ያህል ሰራንበት ወደሚለው ጥያቄ ስንመለስ፣ አዎ ሴቶች በፊት ያልነበረውን ወደፊት የመምጣት ነገር ሀገር የመምራት ከፕሬዚዳንታችን ጀምሮ ነገር መምጣታቸው ትልቅ ስኬት ነው ብዬ አስባለሁኝ። ያንን የዘገብንበት መንገድም ቆንጆ ነው። ምክንያቱም ምን ተምራ ምን ኃላፊነቶች ተወጥታ ምን ምን ስኬቶች አስመዝግባ ነው እዛ ቦታ ላይ የመጣችው የሚለውን ባክግራውንዳቸውንም ሳይቀር የፈተሽንባቸው ፕሮግራሞች አሉን። በብዛትም ባይሆኑ እዛ ቦታ ላይ ስትወከል ምንድን ነው የነበራት ባክግራውንድ? ኮታ ለመሙላት ነው ወይስ የተሻለ ኃላፊነት መወጣት ስለምትችል ነው የሚለውን አመዛዝነን የሰራንበት ስራ አለ ብዬ አስባለሁኝ። በዛ ደረጃ ከሆነ አሁን ካለው የካቢኔ አመራረጥ ጋር ተያይዞ ከሆነ የተነሳውና እሱ ላይ እንደውም የተሻለ ነገር አድርገናል ብዬ አስባለሁ። እንደ ዋልታ ማለት ነው በአብነት ፕሮግራማችን፣ በዶክመንተሪ ፕሮግራማችን፣ በዜና ትንታኔዎቻችን ስለ ሰዎቹ ፕሮፋይል አውርተናል። ማንኛውም ሰው ሊኖረው የሚገባው ሰው በሚለው ሊኖረው የሚገባውን የትምህርት ደረጃ፣ የኃላፊነት ደረጃ፣ ብቃት አሟልተው የመጡ ሴት አመራሮች እንዳሉ የሰራንባቸው። ይሄ ደግሞ ለበርካታ ህጻናት፣ ታዳጊዎች ነገ አይደረስበትም ተብለው ላደጉት ኢንስፓየር ያደርጋል። ወይም ያ ነገር እንደሚደረስበት ቀላል እንደሆነ ከተሰራ እንደሚገኝ ይናገራል። አንዱም ተጽዕኖ መፍጠር ነው አይደለም? የሚዲያው ኃላፊነት ነው። እንደሷ መሆን ፈልጋለሁ የሚሉ ልጆች እኮ አሁን ተፈጥረዋል። አዎ፣ ምክንያቱም ሴቶች እኮ ለወግ ራሱ እንግዳ እንኳን ሲመጣ ወደ ጓዳ የተባለ ያደገ ኢትዮጵያዊ ቁጥር ቀላል አይደለም፣ ሁላችንንም ጨምሮ አይደለም። ሴት ልጅ አንገቷን ስደፋ ነው እንጂ
አይደል? አሁንም ድረስ አዎ የሚያምርባት እሱ ነው። አዎ አዎ ብታዩ እኛንም እኮ አሁን ስርዓት ማስተማር በሚል አጓጉል አባባል ብዙ ሴቶች ሀሳባቸውን እንኳን እንዳይገልጹ ነው። አሁን ግን ትምህርት ቤቶቻችንን ሄደን ፈትሸን ከሆነ በጣም በርካታ ጎበዝ ጎበዝ የሚባሉ ተማሪዎች ሴቶች ናቸው። በጣም ደስተኛ ስለሆንኩኝ ነው ይሄን ማነሳው። ሰርተናል በሴቶች ፕሮግራሞቻችን በርካታ ዩኒቨርሲቲዎቻችን በትልቅ ውጤት የሚመጡ ግንባር ቀደም የምንላቸው እንደውም ቅድም እንደተባለው በቁጥር ብቻ ሳይሆን 51% ወይም 52% የሚሆኑት ሴቶቻችን ናቸው ግንባር ቀደም የሆኑ የሚመጡት። አመራሮቻችን ደግሞ ለዚህ የነበራቸውን ሚና በተወሰነ ደረጃ ቅድም እንዳልኩት በጣም በጥልቀት ባንሄድበትም በተወሰነ ደረጃ የራሳቸውን የህይወት ተሞክሮ እንዲያወሯቸው ከየትኛው የማህበረሰብ ክፍል እንዴት እየተባለች አድጋ ግን ደግሞ ስኬታማ እንደሆነች የህይወት ተሞክሮቻቸውን ያካፈሉባቸውን መድረኮች ሳይቀር መዳሰስ ችለናል። እውነት ነው። ጀግና ለመባል ወይ ኢንስፓየርድ የሚያደርግ ስቶሪ ለመፈለግ ግዴታ የሀገሪቱን የስልጣን ጣሪያ ወይም የሚኒስትርነት ማዕረግ አያስፈልግም አይደል? በጣም ትንንሽ የሚባሉ ትምህርት ቤቶች ውስጥ እኛም በተለያዩ ፕሮግራሞች የገጠሙን ገጠመኞችን አስተውለናል። ከአላቻ ጋብቻ ወይም ሳትፈልግ ልትዳር የነበረች ልጅ ለአስተማሪ ተናግራ፣ ያው ጥሩ ጥሩ ህጎች አሉን አይደል? ኢትዮጵያ ውስጥ ለሴቶች እኮ ከወጡት አንዱ እንደ ሚዲያ ባለሙያ ልናነሳው የሚገባው የትም ሀገር ላይ የሌለ የተጻፈ አሜሪካኖች ሁሉ የሚያማልል እንግዲህ ዲሞክራቲክ የሚባሉት ፌሚኒስቶች የሚባሉት ስለ ሴት ብዙ ነገር በማድረግ የሚታወቁት ሀገር። በእርግጥ የእነሱ ስልጣኔና ሴት ላይ መስራትም ራሱ በጣም ትንሽዬ እድሜ ያለው ነው አይደለም? እነሱ ፌሚኒስት ብለው ስለ ሴት ከመታገላቸው 100 ዓመት 200 ዓመት ቀድሞ እኛ ሴት ነገስታቶች የነበሩበት ሀገር ነው። ቅድም እንደተባለው ሴት ልጅ አንድ ሴት ወደ መሪነት መጣች ማለት የምትወክለው ማህበረሰብም አለ፣ የምታነሳሳው ኢንስፓየር የምታደረገው በሺዎች የሚቆጠሩ ብዙ ሴቶች አሉ። ከዛም ደግሞ ለተነሳንበት አላማ ሰላም፣ ለሴቶች ደግሞ የተለየ ቁርኝት አለው ካልን ይሄ ሰላም ሆኖ መኖር ሰላም ማስቀጠላል መውለድም ማርገዝም እንደ ተፈጥሯ የሆነውን ትንሹን ነገር እንኳን ብናየው ያለ ሰላም አይሆንም። እና ለዚህ እንዲጠቅሙ እንዴት አድርጎ ነው ወደ መሪነት የሚመጣው? የሚዲያስ አስተዋጽኦ ምንድን ነው? ተጽዕኖቻቸውን እንቀንስ ነው። ተጽዕኖቻቸውን ቀንሰን እኩል ሜዳ ከሰጠናቸው መምጣት ይችላሉ። መደገፍ አይደለም ያለባቸው። እኔ ለሴቶች ውጤቷ ቢያንስም ትምጣ ባትችልም መሪነቱ ይሰጣት የሚሉት ነገሮች አያስማማኝም። እሱ ሳይሆን ተጽዕኖቿ ይቀነሱላት፣ ይጥፉ፣ ተጽዕኖቿን እናጥፋ። ከዛ በኋላ ያቺ ሴት ራሷን እዛ ጋር ታመጣዋለች በእርግጠኝነት። እንደውም እኔ ብዙ ጊዜ ያየሁት አስተውላችሁ ከሆነ ከነዚህ ሁሉ ተጽዕኖች አልፋ የወጣች ሴት በቃ በጣም ኃይለኛ ነው የምትሆነው። በምትሰራው ስራ ማንም አያቆማትም። እንደዛ ነው የምትሆነው። ስለዚህ ብዙ ነገሮችን ጥሳ ስላለፈች እኮ ነው፣ በብዙ ችግሮች ስላለፈች። ወርቅ በሳት ይፈተናል አይደለም የሚባለው? ያቺ ሴትም በነዛ ችግሮች ጠንክራ ወጥታለች። እንደዛ እንዲሆኑ እናመቻች ነው ሚዲያው። እነዚህን ሴቶች ሴት እኮ ምናልባት ነገ ተምራ ትልቅ የሀገር መሪ ልትሆን የምትችልና ትልቅ የፈጠራ ስራ ልትሰራ የምትችል ትልልቅ ነገሮች ላይ ልትሳተፍ የምትችልን ሴት እዚህ ጋር እያስቀረናት ነው። ስለዚህ የመሮጫ ሜዳው እኩል አይደለም። ሚዲያው መስራት ያለበት እነዚህ ችግሮቻችን ላይ ነው እንጂ ኮታ አልተሰጣቸውም ወይም ደግሞ የሆነ ጊዜ ላይ ሴቶች ይህን ያህል ቁጥር ደረሱ እያለን እሱን ማንጸባረቅ አይደለም ያለብን። ችግሮቻችን ምንድን ናቸው? ቤት ውስጥ ቤት አመለካከታችንስ ምን ይመስላል? አንቺ ተምረሽ የት ልትደርሺ ነው? አሁንም አለ አሁንም ያለበት ቤተሰብ አለ። ሁሉንም ቤተሰብ እኩል ማየት አንችልም። ገና ነን። ቤተሰብ ላይ መሰራት መቻል አለበት። ለልጆቻቸው እኩል አመለካከት እንዲኖራቸው፣ ነጻነት እንዲሰጡ፣ እንዲማሩ፣ እንዲደግፏቸው መደገፍ መቻል አለብን። እና እነዚህ ላይ ነው መስራት ሚዲያው የሚጠበቅበት። በትክክል አጀንዳ ሴት አድርጎ ነው ትውልድ ስንቀርጽ እነዚህ ነገሮች ላይ እናተኮር ብሎ መስራት ያለበት። እና ገና እንደ ሚዲያ አጀንዳ ሴት አድርገን መስራት ላይ ገና ነን። ትክክል ነው። ቅድም ሲነሳ እንደነበረው ሆኖ ማለት አጀንዳ ቀርጾ መስራት፣ ሁሌ አጀንዳ ማድረግ፣ አመቱን ሙሉ አጀንዳ ማድረግ ኃላፊነታችን ነው። መስራትም አለብን። ሴቶችን ወደፊት ማምጣት አለብን። ሴቶችን ወደፊት አመጣን ማለት እኮ ሰላማችንን አረጋገጥን ማለት ነው። የሰላም አጀንዳዎቻችንን በሙሉ የቤት ስራዎቻችንን ከስር ከስር እየሰራን ሄድን ማለት ነው። የአርት ሰዎቻችንም እዚህ ላይ ያገባቸዋል ብዬ አስባለሁ፣ ማህበረሰቡን ከመቅረጽ አንጻር ማለት ነው። ያው ሚዲያውንም ተጠቅመው ስለሆነ ወደ ማህበረሰቡ የሚደርሱት እነዚህ የግንዛቤ ማስጨበጫ የሚመስሉ
በአርት ሊገለጹ የሚችሉ ስራዎችን ልንሰራበት ይገባል። ብዙ ጊዜ እኮ ስንሰራ ምንድነው እናደርገው? ሴቷ የቤት እመቤት፣ የጓዳ ሰው፣ ልጆቿ ሲመጡ የምትቀበል፣ አብስላ የምታበላ ምናምን ነው። እንደዚህ ነው አይደል የሚሰሩት? ለምን በተቃራኒው አንሰራውም? ለምን እኩል አሁን እየመጣ ነው ማምጣት አለብን እያልን ነው አይደል? በዛ ደረጃ ለምን አንሰራውም? ምንድን ነው መሰራት ያለበት? ይሄ የሰላም አጀንዳን በየቤተሰቡ በየእያንዳንዱ ቤት ማምጣት ካለብን እያንዳንዱ ስራዎቻችን በዛ ላይን ውስጥ ነው ማለፍ ያለባቸው እና ይሄ ትልቅ የቤት ስራ ነው። ትልቅ ለኛም ጭምር ማለት ነው። ከዚህ በኋላ ያው ሚዲያው ላይ እየሰራን ስለምንቆይ ትልቅ አጀንዳ አድርገን አመቱን ሙሉ ልናወራበት የሚገባ የግድ ኮሽ ሲል ብቻ ሳይሆን አመቱን ሙሉ ኮሽ እንዳይል ሲል ሳይሆን እንዳይል መስራት የሚገባን ትልቅ አጀንዳ ነው ብዬ አስባለሁ። የማህበረሰቡን ግንዛቤ መቀየር ትልቅ ስራ ነው። የማህበረሰቡ ግንዛቤ ተቀየረ ማለት ማህበረሰቡን በአንድ ቋንቋ ማነጋገር እንችላለን። አገራዊ አጀንዳዎች ሲመጡ ሁላችንም እንረባረባለን አይደለ? እንደ ሚዲያም የአርቱ ሰውም ሁሉም ማለት ነው በየተሰማራበት። ይሄም ደግሞ አጀንዳ አድርገ ነው የኋላችንን ተንተርሰን ማንነታችን ላይ መሰረታችን ላይ ተንተርሰን የወደፊቱን ትውልድ ከመቅረጽ አንጻር የሴቶች ሚና ትልቅ ነው እና ሴቶች ላይ ከሰላም ጋር አጀንዳ አድርገን ልንሰራበት ይገባል የሚል ሀሳብ አለኝ እኔ። በጣም አመሰግናለሁ አብራችሁኝ ስለነበራችሁ። ተመልካቾቻችን፣ ይህ ፕሮግራም እንዲሳካ ከጎናችን የነበረው የዩኤንዲፒን ከልብ አድርገን እናመሰግናለን። እንግዲህ በተከታታይ ለሶስት ጊዜ ሴቶችና ሰላም ብለን እዚህ በተለያየ ዘርፍ ላይ ያሉ የሙያ ሰዎችን እዚህ ጋብዘን እንድንጨዋወት እንድንነጋገር ወቅታዊም ጉዳይ ነው እና በደንብ ጫን ብለን አይደለም በቀጣይም ደፍረን እንድንሰራበት ከጎናችን ስለነበረ የዩኤንዲፒን ከልብ አድርገን እናመሰግናለን። እንግዲህ ዋልታ ቴሌቪዥን ወደ እናንተ ሲያቀርበው የነበረው የዛሬው ልዩ ዝግጅታችን ሴቶችና ሰላም ላይ እያተኮረ ከሚዲያ ባለሙያዎች ጋር የተወያየ ነው ውይይት ይህንን ይመስላል። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ጤና ይስጥልኝ። እናመሰግናለን።